ውስጥህ እንዴት መጣ መጀመሪያ ለመጣ በሶስት ወር ውስጥ ሀያ ብር ነው ያገኘት የነበረው ከኔ ህይወት ጋር ምን ተያያዥነት አለው ከዛ ጌታ ግን ምን ይል ብለሽ ጠቄሽ ታቂያለሽ እንደዚህ ሀገር ግለሽ ጨርሰሽ ዞር ስር ጠቅላይ ሚኒስተሩ ናቸዋለ በዛ እያ ዞር ስር አጃቢዎችም ማለት እንደው በአጠቃላይ ሰባት ቁጥር ምንድን ነው እንደዚህ ራእይ መጽሐፍ ላይ ግን ቡዳ የሚባል በእኛ ሀገር ይታወቃል እና ቡዳ በላው የተለየ ነገር አለው ብለ ታስባል ጌዳ የአንተ ፈረስ ወኝ ነው የሚያ ሰባቱ መናፍስ ዲራ እስኪ ስለነዚህ ስለ ሁለቱ አብያተ ክርስቲያናት ምን የምትለው ነገር አለ ነቀፋ ስለሌለባቸው አብያተ ክርስቲያናት ያስቀኝል ልጁ ከዳነ መንፈስ ውሳኔ ያሰቃያል ጠባሳ አለ እጄ ላይ እግሬ ላይ ጠባሳ አለ እሳት ላይ ዱስ እሳት ላይ ይጥለኛል እንዲ የመሰለ የሚማርክ ታሪክ ቀርቶብን ነበር ጤና ይስጥልኝ የተወደዳቸው የኒቆዲሞስ ሾ ተመልካቾች ይህ ኒቆዲሞስ ሾ ነው አዘጋጅና አቅራቢያ ትግስት እጅጉ ነኝ እንደተለመደው እንግዳ ዤላችሁ መጥቻለሁኝ አብራችሁን እንድትቆዩ ግብዣ ነው የተወዳቸው ተመልካቾች በየሳምንቱ በዚህ ሰዓት ቤልሻዳይ ቴሌቪዥን እና በዩትዩብ ቻናላችን የምትከታተሉት የእንግዳ ፕሮግራሜ ጀምሯል ዛሬ ወደ እናንተ ይዥ የመጣሁት ኑሮውን በአሜሪካን ሀገር ካደረገ ወንድማችን ጋር የማሳልፈውን ቆይታ ነው የማደርሳችሁ በዚህ ቆይታችን የምናነሳቸው ነገሮች ይኖራሉ ፓስተር እስራኤል ገበየው ይባላል አብራቸው እንድትቆዩ በድጋሚ ጋብዛለሁኝ ፓስተር እንኳ እንደናመጣ እንኳ እንደና ቆየሽ ወደ ሀገራችንም ወደ ኒቆዲሞስ ሾውም እንኳ እንደናመጣ ሁለቱንም ወክዬ ዛሬ እንግዲህ ያገናኘን አንድ መጽሐፍ አለ በቅርቡ ጌታ ርርቶ ለህትመት ያበቃኸው መጽሐፍ አለና ይህ መጽሐፍ አውቃለሁ ይላልና ከርሱ ጀምሮ ዴት ነው ይህ ነገር ያስብላል አውቃለሁ ይላል ከኤፌሶን እስከ ዶቅያ የሰባቷ ቤተክርስቲያናት ገጽታ ይላል ራእይ መጽሐፍ ላይ ተመስርተህ እንደጻፍከው አስተውያለሁኝ መጽሐፉንም ለማንበብ ሞከር ያለው ምንም እንኳ ጊዜ አጥሮኝ ባልጨርሰው እንደምጨርሹ ጌታ በጣም ማቆም ፈልጌ አይደለም ያቆምኩት በእርግጥ ነገሮች ተደራርበውብኝ ነው ግን በጣም ደስ የሚል የሚያጓጓ በጣም በሚስብ መልኩ የተጻፈ መጽሐፉ ሆኖ አግኝቸዋለሁ ስለ ራእይ ዮሐንስ ስማነብም አልመሰለኝም ያው ስለ ራእይ ዮሐንስ ውስጣችን ያለ አስቀድሞ የተሰራ ነገር አለ ራእይ ዮሐንስ አይገባም ከባድ ነው ኮምፕሊኬትድ ነው የሚሉ ነገሮች አሉና እንደዛ አይመስልም ግን መጽሐፉ ስለ መጽሐፉ በደንብ እንጨዋጎታለን መጀመሪያ ግን ስለ ፀሐፊው እናውራና እንዴት ነው እስኪ ወደ ጌታ የመጣኸው እንዴት ነበረ መቼ ነበረ በአገልግሎትስ በአጠቃላይ ምን ያህል ጊዜ ያገለገልግ ጌታ ኢየሱስ ይባርክሽ ትዬ እኔም በመጀመሪያ በዚህ በተወደደ ሚዲያሽ ላይ እንግዳ አድርገች ስለጋበሽኝ ስለ ኒቆዲሞስ ሾ እንዲሁም ደግሞ ስለአዘጋጇ ስለ ቲጂ ጌታ የተባረከ ይሆን የእውነት ከልቤ ለማለት ሳይሆን በቤታችን ከተወደዱ በጣም ብዙ ጊዜ ከምንከታተላቸው እኔ ከልጅነትም የቴሌቪዥን ሰው አድደው ከባለቤቴ ጋር እንኳን ፊልም ተብለን ተባብለን ፊልም ቤት ስንወጣ ልጆች ሳይመጡ ፊልም ቤት ሄደን ብዙን ጊዜ እንቅልፍ ሲገር የቲቪ ሰው አይደለውም እና ግን አሁን ወደ ይሄ በአገልግሎት ደግሞ ከመጣ በኋላ ብዙ ነገር እየተባረኩ ነው የአንቺ ሾው ደግሞ በጣም ነው የባረከው ደግሞ በአብዛኛው የምታቀርቢያቸው በሆነ መንገድ ታሪካቸው አገልግሎታቸው ልብን የሚነካጥ መልካም ምስክርነት ያላቸው ናቸው እና እኔ ደግሞ ዛሬ ተራ ስለደረሰኝ ያላሰብኩት ብለሲንግ ነው እና ጌታ ኢየሱስ ሲዋርክሽ እንግዲህ ስለ ጸሐፊው ክርስቶስ ይታይበት የክርስቶስ የደሙ ውጤት ነው ጥያቄሽ እንዳመመለስ ያህል እኔ ወደ ጌታ የመጣሁት በልጅነቴ ነው ብዙ ታሪክ ነው ግን እንደ ትንሽ ሰመራ ዝ አድርገ የሚባርክም ነው ለሌሎች ምሳሌ ይሆናል እና በልጅነት የኔ ለናቴ ለአባቴ ሶስተኛ ልጅ ነኝ ከኔ በላይ ያለው ወንድሜ ቡዳ የሚባል በኛ ሀገር ይታወቃልና ቡዳ በላው እናቴ እኔ አዝላ እሱን ወክ ይዛ በእጁ ይዛ ግቢያችን ውስጥ ወቅት አደረግ ነበር እና አንድ ሴታየች ና ወይኔ ሲያምር ብላት አጓራች ማለት ነው አጓራ ለዋላይ እናቴ ወዲያው ቡዳ እንደሆነ አወቀች እና ቀያዘቻ ትፊ አለቻት እናቴን ታቅ ነበር እሷም ደግሞ ይሄ መናፍስት ምናምን ያለበት ባግራውንድ ነበር አቴናዝሬ ልጅናት ስላሴ አካባቢ ላይ አያቶቿ ጨሌ ምናም የሚባል ነገር ታቃለች እና ቡዳ ነው ብላ ይዛ ትፊ አለቻት አልተፋ ያቺ የቡዳ መንፈስ የነበረባት ሴት ከእናቷ ጋር ተደርባ እናቴን ለሁለት በቃ መንጭቀው አምልጣ ወጣች እዛው ግቢ ውስጥ ነው የምትኖረው ግን እንዲያለ መንፈስ እንዳለባት ስለማይታወቅ በቃ እናቴ ጮኸች በዛ ከትንሽ ደቂቃ በኋላ አባቴና ጎቴ መጡ ሲያዩ ቤት ውስጥ ገብተዋል ክፈቱ የሚባሉ እንዲ በኋላ ጎቴ ወታደር ቤትም ነበረ በእግሩ ነው በሩን ሰብሮት ገቡ ሲገቡ እናቷ አለች ልጅቷ አይለችም በመስኮር ዘላ ጠፋች ለምን ከተፋች እና ልጁ ላይ ልጁ ከዳነ መንፈሱ እሷን ያሰቃያታል ስለዚህ እሷን ማምለጥ ነው ያለባ በመስኮር ዘላ መለጠች ታላቅ ወንድሜ አንድ አመት ያህል በጣም በከፍ ህመም ተሰቃየ ያልሄደበት ህክምና የለም ሂፓስ ዳወይ ሞተ ከዛ በኋላ መንፈሱ ለካ ያ የቡዳ መንፈስ ይምጣ እንጂ ከኋላም ለካ እናቴን ይሄ የጨሌ መንፈስ እናቷን ከእናቷ ቀጥሎ ደግሞ አያቷ ላይ የነበረ ይፈልጋት ነበር እና እዛ ሀዘን ላይ ተቀምጠው እንደገና መንፈሱ በአያቴ በኩል ያጓራና ና እንድትሰግጅልኝ ይፈልጋሉ እናቴ ጌታን አታቅም የመጽሐፍ ቅዱስ እውቀት የላትም ግን እኔ ጠንቋ ያልሆንም ጨላ አልቀበልም አልወርስም ትላለች በኋላ እኔ ሚጥል በሽታ ያዘኝ ሚጥል በሽታ ያዘኝ ጥቁር አንበሳ ያኔ የስፔሻሊስቶች እዛ ነበር የነበሩት እንግዲህ ከኔድሜ ላይ ቀንስሽ አርባ ምናምን አመት እና እዛ ላይ ሄደው በጥቁር አንበሳ ሆስፒታል በየቀኑ የሚሰጡ ታብሌቶች ነበሩ የትኛውም ታብሌት ሊሰራ አልቻለም ጠበል ከንጦጦ ኪዳ ንብረ ጀምሮ ሸንኮራ በጅማ ድረስ በጣም ብዙ ጠበሎች ተዞረ ምንም አይሰራም ከዛ ደግሞ ያው የወለደ ሰው ሁሉንም ነው ያደርጋል ወደ ቤት ምናምን ሄዱ እና እነሱ ይመጣሉ እና የሆነ በቆዳ እየታሰረ እየተሰፋ ይሄ ያሽለዋል እያሉ አንገቴ ብዛቱ ሲያድግ አሁን ሳስበው የመሳቅ ያክላል እዚ ላይ ብዛቱ እሱንም ተሸክሜ ግን ይጥለኛል አሁን እጄን እንደው እንደዚህ ከፍቼ ባሳይሽ ጠባሳለ አለ እጄ ላይ እግሬ ላይ ጠባሳ እሳት ላይ ወድሽ እሳት ላይ ይጥለኛል ኳስ ከልጆች ጋር አመድ ነገር ካየ ይጥለኛል እና በዛ መከራ ውስጥ እያለሁ አንድ ቀን ጥቁር አንበሳ ፎሎፕ ነበረ ለቼካፕ አባቴ ይዞኝ ሄዶ ሲመለስ ደብረ ዘይት ነበር ምንኖረው እና አብሮት ከልጅነት የተማረ ኤርፎርስ ውስጥ የሚሰራ ወዳጅ ነበረው እሱ ቤት ሰላም ድሏቸው ሲገቡ ኬት ነው የምትመጡት ከሀኪም ቤት ገበየው ለምንድነው ግን እንደ አንተ በልጅነት ሚሽን ትምህርት ቤትም ተምረሃል ህክምናው ሞከር ጠንቋዩ ሞከር ጠበሉ ሞከር ይሄ ልጅ አልዳንም እስ አንድ ቀን ቸርች ምጣሁና ደግሞ ተጸልዮለት ሞክር ካልዳነ ኮ እንደ ሌሎቹ ከዳነ ለልጅም ለአንተ ምረፍት ይሆናል ሲለው እናት ቀን ልቧ ስትነግረኝ እና ልቧ መታ አይ ቲንክ ይሄ ነገር የልጅ መዳን ሳይሆን አይቀርም ብላ በቃ መካን ኢየሱስ ይዛኝ ልጅ ቄስ ጅራ አሁን ወደ ጌታ ሄዷል በቃ ጠራን እጁን ኔላጭ ጭኖ ጸልየ ከዛ አሁን የእሱ መዳን ያለው ከእናንተ ጋር ነው እናንተ ናችሁ ጌታ መቀበል ያለባችሁ እሱ ገና አንደኛ ክፍል ተማሪ አሁን በዚህ ድሜ ጌታን ተቀበለ የትኛው ኃጢያቱ ነው እናንተ ንስ ግቡና ከጌታ ጋር መንገዳቸውን አስተካክሉ እጃቸውን አንስተው ያኔ የደርግ ጊዜ ነው ስደት ነው በሚስጥር ነው የነበረው ጌታን ተቀባሉ ከዛን ቀን ጀምሮ ተፈወስኩ የእኔ መፈወስ እኔንም መላውን ቤተሰብ ከእኔን ጋር የተወለዱትን ጨምሮ ወደ ጌታ ወደጌታ መጣ ነው በመንገዴ ይመስላልሙሉ ቤተሰቡ በዚህ ምክንያት ጌታን አገኘእዚብሔር ለመልካም ለወጣውበጣም አባት ሁን ኦልሞስት አርባ ዓመት ሰላሳ ምናምን ዓመት የቤተክርስቲያን ሽማግል ሊሆኑ ያገለግላል እግዚአብሔር ቃል ያገለግላል እናት የታወቀች የጸሎት ሰው ነበረች አሁን ወደ ጌታ ሄዳለች በመዝሙራ ትታወቃለች ከበሩ እናልልቷ በጣም ይታወቃል እግዚአብሔር ይመስገን እንዲህ የመሰለ የሚማርክ ታሪክ ቀርቶብን ነበር ጠየቅር ለኢየሱስ ምስክርነት የማካፍልበት እድል አገኘው አንዳንድ ሳገለግል የሆነ መንፈስ ቅዱስ ወደ ውስጥ ሲያመጣ ለሰዎች የሚጠቅም እንደ ምሳሌም ሲሆን እናገራለ ግን እንደዚህ በሚዲያ ምስክርነት የተናግር ያላቅም ግን ይሄ የጌታ ስራ ነው የጌታ ስራ በተገኘ አጋጣሚ ሁሉ ሊወራ ያርግ ይሄ ከብዙ ጥቂቱ ነው በእያንዳንዳችን ህይወት እግዚአብሔር የሚሰራው ስራ የሆነች ሰበብ ይፈጥርና ግን ወደ መዳን ወደ ዘላለም ህይወት ወደ አባትነት ጉያ ውስጥ በእንደዚያ መንገድ በኔጋ በተፈጠረች ሆማም መላው ፋሚሊ ወደ ክርስቶስ ከዛ አልፎ ማይገባን ክብር አገልጋ ያደረገን የኢየሱስ ፍቅር ልዩ ነውሚደግስለኢየሱስ ስለ ጌታ ተወርቶ ያቅ ያስደንቃል ፍቅሩ ጥልቅ ነው ሰው ያረገን በህይወት ያቆመን ጌታ ነው ስለ ጌታ ለመናገር ቃላት የለ እግዚአብሔር ይባልክ እዛው እንግዲህ በእግዚአብሔር ቤት ይኸው በእግዚአብሔር ቤት እያገለገል ከሁሉ እግዚአብሔር ይመስገን ወደ አገልግሎትስ እንዴት ገባ ከዛ በኋላ ወደ አገልግሎት ከዛ በኋላ እንግዲህ ያው በልጅነት መጣው እና ጌታን ተቀብዬ እንደነገርኩሽ በዚህ መንገድ ወደ ጌታ ከመጣ በኋላ አባቴ በስራ ምክንያት ወደ ዝዋይ ይባል ከተማ ከደብረ ዘይት ሙቫረ እና ደብረ ዘይት ካለፍን በኋላ ዝዋይ ስንሄድ ህይወቱ ራንቸርጭ ናት የነበረችው እና ሞራ ትንሽን የነበረው ለወላጆቼ ነው የሰንደይ ስኩል ምናምን እንዳሁኑ የምንለው ብዙም አልነበረም እና እዛ ውስጥ ልጆች ጋር ሆነን አንድ ክፍል ውስጥ ነው የምንቀመጠው እንጫወትም እንጣላም እናንብብም እንጸልይ ብዙም የሚያይሰው የለው በኋላ ግን መዝሙርን ዘምራለን እንላለን ደግሞ ካቶሊክ ሚሽን አለ አጠገባችን እዛ እንሄዳለን የጌታ አስደናቂ ነው የጌታ አስደናቂ ነው በጣም ከፍ ያለ ዝቃለ እያን እንዘምራለን እና በቃ እዛ ካቶሊክ ምም እንዘምራትን ማምጥተን እንዘምራለን በዛ መሃል ደምን ጊታር እንትን ክራር እዛ ትልልቆቹ ጊታር አላቸው በጊታር እና ነው አምልኮ እኛ ደግሞ ጊታርም አኮርዲዮም የለንም ስለዚህ የእናቴን የወጥሳህን ከበሮ ነው የሆነ ነገር አርገን በጅማት አርገን ክራር ሰርቼ በክራር ቅኝታ አለው ምናም የሚታወቅ ነገር የለም ግን በሱ መዝሙር እንዘምራለን ከዛ ልክ ሃይ ስገባ ዘጠነኛ ክፍል ሰከንድ ላይ ለካ ትራንዚሽን ታይም ነበር ያላወቅኩ የሃይ ስኩል ፌሎሽፕ ሊደሮች ለቀው እነሱ ሃይስኩል የሚጨርሱበት እኛ የምንጀምርበት ጊዜ ነበር እና ኮሚቴ ይመረጥ ሲባል ብዙ አይደለም ሀያ ምናምን ተማሪ ይሆናል ከዛ እስራኤል አለ የሆነ ሰው እኔ ሌላ እስራኤል ዞር ብዬ ማይጀምርኩ አለ እንዲ ሌላ እስራኤል እዚህ ከተማ ሳይ እኔ ነው ከዛ ግን ያው አገልግሎቱ ጸጋይንም አይተው አቅሜንም አይተው ሳይሆን በሰዓቱ ያው አባቴ የቤተክርስቲያን ሽማግሌ ነው የሚሰራውን የልጆ ውስጥ የሚሽን ነገር ውስጥ ስለሆነ በሱ ፌም ነው የገባሁትና እና ግን ለእኔ የአገልግሎት ጅማሬ የሆነ ተማሪዎች ላይ ዩኒየን ስክሪፕቸር የሚባል ነ የቃለ እግዚአብሔር አንባቢያ ማህበር ካወቅሽ እነሱ ለተማሪዎች ትሬኒንግ እየሰጡ ሙሉ አመቱ እናጠናው ባይብል ይሰጡናል እና እሱ እኔ ፓስተር አርጎኝ ቁጫ ነው በረፍት ሰዓት በቃ እኔ እየተማርኩ ራሱ ማስበው የንትን ግሩፕ ስተዲ ዛሬ አይመጣም እንደዚህ ብሏል ምናምን አስባለሁ ሲያርቅ የሚሸፍን ሰው አረጋለሁ አንዱን እኔ መራለሁ ከዛ ደግሞ በአመት ሶስት ፕሮግራም ድራማ እናዘጋጃለን ድራማ የሚጽፍ ሰው ሲጠፋ ገጥማ ድራማ ግጥም የሚጽፍ ሰው ሲጠፋ ግጥም ጽፋለሁ ከዛ ወደ ቸርችም ስገባ ሳላቀው ኳይሩ ውስጥ ጸሎት ጓዱ ውስጥ ወጣቶች ውስጥ ስገባ በሄድኩበት ብቻ የሆነ እንድመራ እድሉን አገኛሉ ሰዎች የሚጠቁ ወይ ቤተክርስቲያን ትስጠ እሱ እሱ ወደ እግዚአብሔር ቃል እያሳደገ ወደ አገልግሎት በእንዲ አይነ መንገድ ነው የገባሁት አገልጋ እግዚአብሔር ይመስገን ወደ መጽሐፍ ስንመጣ ይሄ አውቃለሁ የሚለው መጽሐፍ ቅድም እንዳልኩት በራይ ዮሐንስ ላይ የተጻፈ መጽሐፍ ነው ከዚህም መጽሐፍ በፊት አንዳንድ ነገሮች ስለአንተ የሚያውቁ ሰዎችም ሲናገሩ የሰማሁት ራይ መጽሐፍ ላይ በጣም ኢንተረስት እንዳለ ፍላጎት እንዳለ ሰማሁኝ አንተም ስትናገር መጽሐፍም ላይ ስትናገር አይቻለሁኝ በተደጋጋሚ የራይ መጽሐፍን የማጥናት የማስተማር አይነት ፍላጎት እንደሚታይብህ እንዴት ነው ወደዚህ የጀመረው እንዴት ነው ይሄ ነገር ራይ መጽሐፍን ማንበብ ማጥናት ማስጠናት ማስተማር የሚለው ነገር ውስጥህ እንዴት መጣ መጀመሪያ የመጀመሪያው ዮሐንስ ራይ ሁ እንደ መጽሐፍ ቅዱስ ስታነብ መጽሐፍ ቅዱስን ሁሉም አማኝ እንደሚያነብ አነባለው እንደ አገልጋይም ታጠኛለሽ እና ዮሐንስ ራይን እንዲሁ የመጽሐፍ ቅዱስ ሙሉን የማንበብ የአመት ውስጥ ፕላኔ ውስጥ ምናምን አነባለሁ ግን የዛሬ ምናልባት 21 ወ 22 ዓመት አካባቢ ሳሪስ ሙሉ ወንጌል ላይ ተከታታይ ለአራት ሳምንት ሳስተምር አንዲት እህት መልእክት አመጣችልኝ ሶስተኛው ሳምንት ላይ ትምህርቱ ማስተምረው ሶስቱ የክርስቶስ ፈተናዎች የሚል ነበር እና ድንጋው ዳቦ በካረግ ወድቀ በሰግድልኝ የሚሉትን ነበር ማስተምረው እና የዛን ቀን ያቺት ምናለች ልክ አስተምር የጨርሽ ስጸልይ በልሳን ጸልች ከዛ መልክት አለኝ ለአንተ አለች ልትቀበለው ያለህን መከራ አትፍራ የሚል ቃል ይመጣብኛል ይሄ ቃል መጽሐፍ ቅዱስ ውስጥ እንዳላቃለሁ ቱ ጋር እንዳላላቅም አንተ ፈልገ አንብበው ነች ፈልጌ ሳነበው ለካ ምንድ የሚለው መከራው የሚለውን ሳይ እጅግ የሚከብድ ነው እስከ ሞት ድረስ የታመንክሁን ይላል እንዲያው እና ምን ለማለት ነው ምን ሊመጣብኝ ነው የሚል ፍርሃት ነበር በውስጤ እውነትም የምቀበለው መከራ እንዲህ በጣም ከኔ የበለጠ ብዙ መከራ የከፈሉ ዋጋ የከፈሉ ሰዎች ስላሉ ምናልባት እንደዛ ላይ ከብድ ይችላል በሰአቱ ግን ለእኔ ችግሩ ከባድ ነበር ማለት ያው ትራንስፖርት አልነበረኝም ማለት የባስ 5 ሳንቲም አ ሳንቲም ተከፍሎ የሚገድባቸው መንገዶች በግሬ ነው ሄደው ጫማ አልቆ የመጨረሻ ላይ እዚህ ተረከዝ ላይ ምትመታ ብረት ነበረች እና እሷን አድርጌ እኔ የማገለግልበት ቸርች ደግሞ የወጣቶች ምና የምናደረግበት እንጨት ነው ሳሎ ነው እና ድንገት በሱ ላይ ወክ እያደረኩ ሲሄድ ማናት የመጣችሁ ነው የሚባለው ዋ ስለ ሂል አረ ወንድማችሁ ለኝታ አሁን አሜሪካን ነገር አንድ ስጎበኝ እንዲያውም የሆነ የዙ ነው ልጆችን አባቴም ነበር እሱንም ስናስጎበኝ ፈረሱ ላይ እንትን ያደረጋሉ ይሄ የፈረሶች ጫማ የሚሰራበት ነው ብለን ስና ፈረሱ ላይ የሚገጠም ብረት አለ ጌታ የአንተ ነው ፈረሱ ላይ ቋ ቋ እያደረጉ የሚገባለ ምንድነው ስለ ይሄ ብረት ነው አለ እና እውነትም ፈረሱ በስፓልት ላይ ሲሄድ ቋ ይላል እና እያስታወሰኝ ነው እሱ ነበር ምበላው በጣም እቸገር ነበር አዲስ አበባ መጥቼ እኔ አራት አመት ነው አጠቃላይ አዲስ አበባ የቆየውት እና ስገባም በቀጥታ ፉልታይም ሚኒስተር ወኘ ነው የገባሁት አንድ ወንድም ነው አባ ብሎ አሁን ወደ ጌታ ሄደዋል ፓስተር ወንድም ሞላ የሚባል የረቦ ቤተክርስቲያን መስራሽ ፓስተር ነው የምሰራበት ቦታ ነው መጥቶ ስንት ነው የሚከፈል አለኝ እንደዚህ እንደዚህ በቃ ይሄና አሁን ደግሞ ዝብለት አገለግላለ ይህን ሁሉ ጸጋ ኪቦርድ እየተጫወጥ ሁን ልኮ እየመራ እየሰበክ እያስተ እኔ ሶስት ጥፍ ከፍላለሁ ብሎኝ አመጣኝ ከዛ ያው የሚያስጣቅሰ ሆሴል ያለው ቃት ዝልሻል አባ ብላት አለው የሶስት ወር ደግሞ ሰጥሻለሁ የአዲስ አበባ መጣት አለው በሶስት ወር ውስጥ ሀያ ብር ሰጥሻለሁ በዛ ውስጥ የልቤ እንደልብ ሽነግርሽ ያለው በሚል ቃል አዲስ አበባ ለመጣኝ በሶስት ጦር ውስጥ ሀያ ብር ነው ያገኘት የነበረው እና ከዛ በቃ ከባድ ነበረ ራቡ ልነግርሽ አልችልም ከዛ ደግሞ ማድርበት ራሱ ችግር ነበር ዘበኞች ጋር አንዳንድ ዝናብ ሲሆን በግድም ለሚሄድ የማይመች ሲሆን እና ዘበኞቹ ጋር እ ዛሬ ላድር ነበር በጣም አሪፍ ፍሬንድ መስዬ ለነሱ ሲቀርብ እና ምን አዳር ጸሎታለ እንዲ ዛሬ አይ በቃ ዳር ጸሎት ከሌለ ኮቸርች ውስጥ ማደር አይፈቅድ አገለግላለሁ ብ ኦልሞስት ሆምለስ አይነት ስሜት ነበር ይሄ በዛ ውስጥ ግን ሄዳለሁ ብ በቃ ወደ ስራ አለም ልመነስል አባቴ አገልግሎት ነው የተጠራበት ወሰኔ ወጣ ሁለት አገለግል ነው ስራ አደለም ስራ ቢሆን ትቀይራለ አገልግሎት ግን ምትቀይረው አደለም ስለዚህ ጌታን ጠብቅ በዛን ጊዜ አውቴ አስታውሳል ይህንና ስናወራ ነበር። ነበርና ለአገልግሎት ተጋብዞ መጣ ከዛ ጠራኝና አንድ ወንድ ማለ አያቀኝም ያ እና ማየው አለኝ አገልግሎት ላይ እጄን አዘርግቶኝ አብሮት አንድ መስፍንም የሚባል አገልጋይ ነበር እነዚህ ጆች የክቦርድ አይደሉም በእጅ ሰው ሲፈወስ አጋንት ሲወጣ ብዙ መልካም ነገር ሲሆነ ያለው እንደገና ዛፍ ቢደርቅ ቅጠሉ ቢረግፍ ፍሬው ቢጠፋ ግንዱ ቢደርቅ ስሩ ቢደርቅ እንኳን ከውሃ ሽታ የተነሳ ተመልሶ ያቆጠቁታል ይሄ ነው የዛን ቀን ያለቀስኩትን እንድነግርሻ አልችልም በቃ በዛ ጊዜ ውስጥና ያቺ ልትቀበለው ያለውን መከራ የምትለው ቃል ኤፌሶ ምዕራፍ ሁለት ቁጥር ዘጠኝ ላይ ነው ያለችው ራእይ ምዕራፍ ሁለት ቁጥር ዘጠኝ ላይ ያለችው እና በቃ እሷን ያኔ ነው በቃ ውስጥ የገባችውና ማጥናት ከዛ የጀመርኩት ከዛ በኋላ ደግሞ አሜሪካ እጄ ፓስተር ሆኜ ደግሞ አሁን ፉልታይም ሆ ዛ ማገለግልባ ቤተክርስቲያን ውስጥ አንዳንዴ መንፈስ ቅዱስ ነው እንግዲህ መልክት የሚሰጠን እና ሳስተምር ስለ ሰባቱ አብያተ ክርስቲያናት ለምን አላስተምርም ብዬ ለ14 ሳምንት አስተማርኩ ከዛ ከሰው የነበረው ፊድባክ ከሰው የነበረው ሪተርን ሜዚንግ ነበር እና በአስተማርኩ ቁጥር ደግሞ ሆሊ ስፒሪት ያልፍ ነበር የሚገርሙች ልነግሽ በሚችለው ብዙ አይደለም እንደ ኢትዮጵያ ትልቅ አይደለም እኔ የምኖርባት ከተማ መራሱ አሁን እየጨመረ መጣ እንጂ የአበሻውን ቁጥር ትንሽ ነው ግን ጉባያችን ላይ የእግዚአብሔር ክብር በጣም ያልፍ ነበር እና ወደ መጽሐፍ እንዲቀየር ምናምን ይሉ ነበር በኋላ ሙሉ ለምን አላጠና ብዬ ሙሉን አጠናው ከዛ በቃ እሱ መነሻ ሆነ ጌታ የባርከው ኮቪድ ደግሞ በቤት አደረገን ያኔ በኮቪዱ ደግሞ 53 ሳምንት ተከታታይ ያለ ይሉንታ አገልጋይን መድረክ አልተሰጠኝም ሳይሉ ማንም ስለማይቀየመኝ ጉባኤውም ራሱ ብቻህን ት ዓመት ሰለችህን ሳይሉ በዩቱብ ስለሆነ ከሰለችቸው ስለሚቀይሩ ቃ ይህ ነው የዮሐንስ ራይ ጥናት መነሻዬ አሁን ጌታ ሱስ የተባረክ መጽሐፉን ረጅም አመት እንዳጠና ሰው በዚህ መጽሐፍ ላይም ተመስርቶ መጽሐፍ እንደጻፈ ሰው ስለ ዮሐንስ ራእይ አንተ ያለ ህይታም ይመስላል ብዙ ጊዜ ዮሐንስ ራእይ ቅድም መጀመሪያ ላይ እንደተናገርኩት ከባድ ነው ኮምፕሊኬትድ ነው አይገባም የሚል ነገር አለ ብዙዎችም ሲያስተምሩትም አይታይም አልፎ አልፎ መጽሐፍ የጻፉ ሰዎች አሉ ጥቂት ነው እሱም ብዙ የሚባል አይደለም ከጻፉት አብዛኞቹን ማለት ይቻላል እኔ በጣም ኢንትረስት ስላለኝ በእኔ ፕሮግራም ላይ እና እንደዚህ ከባድ ነው የሚለውን ነገር እንዴት ታይዋለ ማንኛውም ክርስቲያን አንብቦ ሊረዳው የሚችለው መጽሐፍ አይደለም ከሌሎች መጽሐፍ ቅዱስ ክፍሎች የተለየ ነገር አለው ብለ ታስባል እኔ ገርምሻል አላስብም እንደሱ እኔ እንደሱ አላስብም ግን አሁን ያልሻቸው ፍርሃቶች በሙሉ እኔም ጋር ነበሩ እንዲም ይህንን መጽሐፍ ለማዘጋጀት ዘጠኝ ዓመት ነው የፈጀብኝ ይሄ ዘጠኝ ዓመት ያዘገየኝ የሚመስለኝ አሁን የነገርሽኝ ፍርሃቶች ናቸው ከባድ ነው ራሱ ያስተማሩ ሰዎች ዮሐንስ እስራኤል ላይ የጻፈ ስቲ ወይ ረዘም ያለ ትምህርት ያስተማረ ስቲ በቃል ይታወቃሉ ፓስተርንትና ፓስተርትና ብለሽ ከለው አምስት ካስተማረ ዮሐንስ ሙሉን ሙሉውን በጣም ብዙ አግኝተናል ማለት ነው የለም ጠቅሰን የሆነ ነገር ልናስተምር እንደዚህ እንችላለን ሙሉ ዮሐንስ ራይን ግን የአስተማሪ የጻፈ ሰው ብዙ አይደለም በተለይ በአማርኛ ማለት ነው በእንግሊዝኛው ብዙ ሪሶርሶች አሉ እና ዮሐንስ ራይ ስጠይቅኝ እዚህ ከበሩ ላይ እንደምታዩ የምታዩ ዮሐንስ ራይ በቃ የሚያሳየው ክርስቶስን ነው ይሄ ፍጥሞ ደሴት ዮሐንስ የታሰረበት ነው እዚህ ላይ መሰረቱ ከዛ ሁለት ፒክቸሮች ይታያሉ በጉና አንበሳው የይሁዳ አንበሳ ኢየሱስ ነው የታረደው ወግ ኢየሱስ ነው እና ይሄ ዲዛይኑም ከበሩ ከጀርባን ባክግራውንድ ላይ ዚም ላይ ሲደረግ ራሱ ኢየሱስን ለማሳየት ነው ዮሐንስ ራእይ የሚያሳየው ኢየሱስን ነው ምዕራፍ አንድ ላይ በጣም ብዙ ቀን እያስተማርኩኝ የሚናገረኝን ድምፅ ለማየ ዞር ባልኩ ጊዜ እንደ ሞተ ይሄንን ቃል ስናገር ጉባኤ ውስጥ መንፈስ ያልፋል ወደ ጸሎት እንገባለን እና በጸሎት አልቋያቃል ይህን ቃል ብቻ ተናገር የሚናገረኝን ድምፅ ከዛ በኋላ ደግሞ ራሱ ኢየሱስን የገለጠ በመንገድ ዮሐንስ ሳየው ጸጉሩ እንደ በረዶ ነጭ የሚያበራ ይላል ወገቡ በወርቅ የታጠቀ እግሩ እንደ ጋለ ናስ ብረት ናቸው አይኖቹ ና የሚናገርበት በቃ የሳት ነበር ማለት ሰውን አይተሽ ይህ ሰው ምና ነገር አለ ከዛ የሰው አይን እይታው ገደብ አለው በቃ የፈለገውን ተምሮ ሪሰርች ሰርቶ ሰልጥኖ የሚያየው እይታ የተወሰነ የኢየሱስ አይኖች ሲያውሽ ከሚታዩ ሰው ከሚያየው ያለት ልብን ጅማትን አጥንትን ቅልጥምን እስኪ ላይ ድረስ ውስጥን ስሜትን እስኪያውቅ ድረስ ዘርቆ የሚሄድ አቅም ያለው አይኖች ናቸው ይህንን አለማጥናት ይህንን አለማወቅ ይህንን አለመረዳት በደል ነው እኔ እንዲያውም ጠላት ተጠቅሟል ነው ብለው አንዳንድ ቃላቶች ታለች ፓወር አላቸው ጥይት በግርግዳ ይቆማል ድምፅ አይቆም እኮ ፔኔትሬት አርጎ ያልፋል ትጥቅ ያስፈታል እኮ አንድ ምሳሌ ሰምቻለው አንድ ሰው ጦርነት ሄደው እሺ ጦርነቱ እንዴት ነበረ የማይጨው ጦርነት ጊዜ እና ጦርነቱ እንዴት ነበረ ሰው በጣም ብዙ ሞቶባቸዋ የውጭ ጋዜጠኛ ነው የኢትዮጵያ ሰራዊት በጣም ብዙ ተጎድቷል አሉ ጣሊያን ብዙ ሰው ጎዳ አሉ ጣሊያኖቹ የነጭ ጤፍ መሰደን ሜዳ ላይ እንደዘረናቸው ነገሩ አሉ ልክ ልክኖት እንደሱም ሰምቻ ነው ግን የኢትዮጵያ ሰራዊት በሰዓቱ የጦር መሳሪያ አልነበረውም እንዲያውም በእጁና በድንጋይ ነው እየተዋጋ ያሸነፈው ብለው ሲናገሩ ነበር የእውነት ኢትዮጵያ የጦር መሳሪያ ጥረት ነበረ በአቶ ወታደሩ በዚህ ምክንያት ብዙ ተጎድቶ ነበር እየማረክን በምንንሽር እየማረክን በነሱ መሳሪያ እንደገደላቸው ነገሩ ከዛ ልክ ነውት እሱንም ሰምቻል ነው አላቸው እና ሶስተኛ የኢትዮጵያ ሰራዊት በረሃብ በጣም ብዙ የሞተው የሚበሉት አቶ ስንቅም ያቀብላቸው ስላልነበረ ሰራዊቱ ብዙ በረሃብ ሞቶባቸዋል ሲባል ሰማን እውነት ነው ትጥቅ የምግብ ሰፕላይ ሾርቴጅ ነበራችሁ ብሎ ስጠይቃቸው እየማረክን በፈረንጅ ብስኩት በፈረንጅ ውሃ በፈረንጅ ጁስ የጣሊያንን ሰራዊት አባረን ከሀገር እንዳስወጣ ነው አልሰማም ሲሉት በቃ ምንም የሳይኮሎጂ ጦርነት እንደማይሰራለት ገብቶት እርሶ ጀግናኖት ብሏቸው ሄደ የሚባል ታሪክ ሰምቻለሁ እኔ ሰውን ሌላ ነገር ከሚያስፈታው ይልቅ ንግግር የሚያስፈታው ትጥቅ ይበልጣል አቅም ማጣት የጸሎት ህይወት ማበላሸት አንዳንድ ነገር ሰምተሽ ወደ ጸሎ መሄድ አይከብድሽም በቃ ተንበርከ ከሹላ ቁም ጸልያ በይ መንፈስ አደለማ ሀሳብ ነው ትምህርት ነው ቃል ነው ቃል ለዛ ነው የሰው አንድ በት የሚናገረው መጠንቀቅ ያለበት እና አሁን በመድረክ ላይ ዮሐንስ ራይን ማስተማር የሚያስተምሩ ራሱ ከዮሐንስ ራይ ነው ዛሬ ማስተምራችሁ ከባድ ነው በእርግጥ ግንጽ ይረዳኛል ለመረዳት ይከብዳል ግንጽ ምንም ጌታ የሰጠን 66 መጽሐፍ ነው 66 ስልሳ አምስቱን ቱን ጽፎ ዮሐንስ ራይ ትንሽ ጠጠር ስለሚል ጹሙና ጸልዩ እንዲሁ እንዳታስተምሩት አላለም በቃ ሙሉ ዳንኤል ስለሚከብድ ሰባት ቀን ካልጾም እንዳታገለግል አላለም 66 እንደ ህይወታችን እንደ ቤተክርስቲያን ማኑዋል ነው ሰጠነና እነዚህ የሚነገሩ አንዳንድ ቃላቶች የብዙን ሰው አሁን በጣም ይቀለን ምንድነው መዝሙረ ዳዊት እኛ ራሱ ሰው ጌታን ሲቀበል ከምን ጀምር ነው ምንለው ከዮሐንስ ወንጌል ከዛስ ምን ነገር በቃ ዝም ብለ ዮሐንስን ጨረስከው በ ከማቴዎስ ጀመ ቀስ እያካንብብ ትንሽ ዮሐንስ ራይ ይከብዳል ገና ሰውየ ጌታን ተቀብሎ ቴረር ነው የምንከትበት ዮሐንስ ራይ ጋር ሲደርስ ከባድ ነው ብሎ እንዲቆም ነው የምናደርገው ደግሞም ስታየው ሰባቱ መናፈስት ይላልሰባቱ ወደ ፊልም ቢቀየር ሆረር ፊልም የሚመስል ነገር ነው ሰባት ውሃ ወደ ደምስ ይቀየር ከዛ ሰባት ቀንዶች ግን ቃሉ ዝንብለሽ ካነበብ ነው ራሱ ይመልሰዋል አሁን ለምሳሌ ዮሐንስ ራይ ምዕራፍ አንድ ስታነቢው ሲጀምር በሰባቱ ወርቅ መቅረዞች መካከል የሚመላለሰውን ሰባቱን ከዋክብት በእጆቹ ያስኩትን ይላል ምንድነው ማን ነው ከዛ ዝንብለሽ ስታነቢ መጨረሻው ቁጥር ላይ ምን ይላል ሰባቱ መቅረዞች አብያተ ክርስቲያናት ናቸው ሰባቱ ከዋክብት ደግሞ ለሰባቱ አብያተ ክርስቲያናት የተላኩት መላእክቶች ናቸው ትርጉሙ ላይ ዲቴል ስታጠኙ መጋቢዎች ወንጌላውያን አስተማሪዎች እረኞች ናቸው ይህንን ራሱ ይፈተዋል ሌሎቹንም ስታነብ እንዲ ግን ዲቴል ቁጭ ብለን እንዳናነብ ቢያስፈልግ አንዳንድ ሪፍረንሶችን ኮመንተሪዎችን ይዘን እንኳን እንዳናነብ ዮሐንስ ራይ ከባድ ነው አይገባም ትንቢታዊ ነው ስለመጨረሻው ዘመን ስለሚመጣው ዘመን ስለአሁን ስላለንበት ያለፈውን በጣም ለማገናዘብ ትንሽ መንፈሳዊ መረዳት ያስፈልጋል ብለው ክብ እንዳድርገው አንዳንድ ሰዎች ስለተናገሩ እሱ ይመስለኛል እኔ ግን ዮሐንስ ራይን ካነበብ ነው ከጸለይን ሌላውንም ቃል መንፈስ ቅዱስ ካልመጣ መጣ እንደሱ ቢሆን ብዙ ከኛ የተሻሉ አንባቢያን ጸሐፊዎች ብዙ ስኮላሮች በፕሮፌሰሮች አንብበውት መጽሐፉ በሀያላን እጅ በቀረ ነበር ግን ሁሉም ከዘር አንድ ጀምሮ እስከ ዮሐንስ ምዕራፍ 22 ቁጥር 22 ድረስ ብንሄድ መንፈስ ቅዱስ ጋር አንዱም ቃል ይገባል አይደለም ሁሉንም በመንፈስ ቅዱስ እርዳታ ነው የምንረዳ አንተ የሚጻፍክበት መንገድ ቀደም ሲል እንደተናገርኩት በጣም ቀለል ያለና በጣም የሚስብ በቀላሉ ማንም ሰው ሊረዳው በሚችለው መልኩ ነው ያስቀመጥከው ራሱ መጽሐፉ ራሱ የሚናገራቸው ነገሮች ብለህ አሁን ከምራፍ አንድ ተነስተ ጌታ ሱስ ክርስቶስ ራሱ ትዛዝ ሲሰጠው ለዮሐንስ እንዲጽፍ ምን ብሎ እንደሰጠው የጻፍ አስታውሳለሁ እኔ እንደ ማንበብ አደለም እያነበብኩት ያለሁት በነገራችን ላይ ማስታወሻ እያያስኩኝ እንደ ማጥናት ነው እያነበብኩት ያለሁት እና አንዱ የጻፍኩት ነገር ያየኸውን እየሆነ እና ደግሞ የሚመጣሁን ጻፍ ብሎታል እና ያየውን ትዕይን ትዛጋ የነበረውን ጌታ ሱስ የገለጠለትን ማንነቱን ክብሩን ስራውን አምላክነቱን የነበረውን ትዕይንት ጽፎታል። ከዛ ደግሞ እየሆነ ያለውን በሰባቱ ክርስቲያናት ያለውን ነገር ተርኮታል ከዛ ደግሞ ሊመጣ ያለውን ነገር ጽፎታል ብለ አጭሩ በሶስት ከፍለ ራሱ ያስቀመጥክበትን መንገድ በጣም ወድጀዋለሁ በጣም ማራኪ ነው እና ይሄ አሁን ራእዮንስን ስናስብ ቀላል ነው ለመረዳት ከሌሎች የመጽሐፍ ቅዱስ ክፍሎች የተለየ አይደለም ሌላውንም የሚያስረዳን መንፈስ ቅዱስ ነው ይህንንም የሚያስረዳን መንፈስ ቅዱስ ነው ብለናል አንዱ ሰዎችን ራእይ መጽሐፍን እንዲያጠኑ የሚያበረታታ ነገር ነው ብዬ አስብ ያለው ሁለተኛው ነገር ግን ሰዎች የሚበረታቱበት ብዬ ማስበው ከኔ ህይወት ጋር ምን ተያያዥነት አለው አሁን ሳነበው ለኔ ምን ማለት ነው አንተ ምናልባት አገልጋይ ስለሆንክ ለማስተማር ለበስበክ ሀላፊነት ስላለብ የሳተውን የመመለስ የማያውቀውን የማሳወቅ ላፊነ ስላለብ ልታጠናው ትችላለህ ግን አንድ አማኝ ራእ ዮሐንስን ቢያነብ ከህይወቱ ጋር ምን የሚያገናኘው ነገር አለ ምን የሚጠቅመው ነገር አለ እስኪ ስለዚህ የጻፍከው በጣም ጠቃሚ ነገር ስላየሁን ንዩ ቲጂ ጌታ ኢየሱስ ጥያቄ መጀመሪያው ላይ ያነሳ ራሱ አንድ በጣም እንደው አድማጮች ቢሰሙት ብዬ የሰማኸውን ጻፍ ያየኸውን ጻፍ ሲለው ዮሐንስ በሰአቱ ፍጥሞ በምትባል እዚች ላይ ባለችው ደሴት ላይ ታስሮ ነው ያለው ዮሐንስ ጌታን ሲያውቀው ከልጅነት ነው የሚያውቀው ዮሐንስ ከሐዋርያት ሁሉ የመጨረሻ የቀረው ሽማግሌው ዮሐንስ ነው የሶስተኛ የዮሐንስ መልእክት ምዕራፍ አንድ ቁጥር አንድ ላይ ስታነቢ ምንድን የሚለው እኔ ሽማግሌው ዮሐንስ ለተወደደው ለወንድም የጋዮስ ብሎ ራሱ ጸሎቱ ደስ ይላል አይደል በነፍስ እንደሚከናወንልህ በነገር ሁሉ እንዲከናወንል ብሎ ነው እና ሽምግልናውን ታያለሽ በልጅነቱ የሚያውቀው ኢየሱስ ጌታ ሲጠራው ደቀ መዝሙር ሲያደረገው ሲከተለው ወደ ልቡም እራሱ ዮሐንስ ደግሞ በዮሐንስ ወንጌል ላይ ሲጽፍ ያው ራሱ እኮ ነው የሚጽፈው ግን ጌታ ወደ ልቡ አስጠግቶ የሚያቀርበው ደቀ መዝሙር ብሎ የሚጽፈው ራሱ ነው ቅርበታቸው በጣም ይዟቸውም ሲሄድ 12 ከ12ቱ ደግሞ ሶስት ከሶስቱ ደግሞ የመጨረሻው አንድ ከተፈለገ ዮሐንስ ወጌታ ወደ ሞት እንኳን ሲሄድ መጨረሻ ለመስቀል ላይ ሆኖ ዮሐንስን ጠርቶ እነሆ እናት ክሎዝ የሆነ አታችመንት ነው የምታየው ማለት ጌታን ያየው ይመስክር ከተባለ ዮሐንስ ነው የሚመሰክረው ከሁሉም በተሻለ አሁን ግን ሲያው ሲሞትም አይቶታል ሲወገር ሲደማ የሸዋ ክሊል ጭኖ በቃ ተጠማው ሲል አቤት መከራው ያንን ሁሉ አንዳንድ በራስ ሲሆን አይሻልም እንደ በምትጁ ሰው ላይ የሚደርስ ነገር ምን ይሄንን እኔ በተካፈልኩት ከማይ ብለሽ አልቀሰሻ አታቂም እና ዮሐንስ ያንን ሁሉ አይቶት ከዛ አሁን ድንገት ሲመጣ ያሚያቀውን ታሪክ አይደለም ሲያርግም አይቶታል ከሞት ከተነሳም በኋላ አይቶታል በቃ ግን ይህን አይደለም ያየው አሁን ሲያየው የሚናገረውን ድምፅ ነው እኮ ድምፁ ነው ያለ ዞር እንደ ሞተ ሰው ደካ የነገረው ያስተማረው የመከረው ጽና ያለው በርታ ያለው ይህንን ለትውልድ አድርስ ያለው ዋጋ የከፈለበትን የስሙን ጉልበት አሁን ኢየሱስ ብሎ ሲያው በቃ ሌላ ነው ኢየሱስ ኢየሱስ ይሄ ጴንጤ ተብለን የሚተፋበት የእናንተ ኢየሱስ ተብሎ የምንሰደብበት አይደለም ኢየሱስ አሁን ይሄ የመጥፋቱ ጊዜ ነው ለትውልድ አንዳንድ አማኞችንም ስታይ ድካማችን ስታይ አረፈድኩብሽ አላረፈድኩም ግን ግን አርፍጄ ብመጣ ማለት ነው ሶሪ ትዬ አረፈድኩ ሰዓት እዚህ ጋር ከጓደኛ ጋሻ እየጠጣው ሳላየው ሰዓቱን አረፈርኩ ስንፍናይ ነው ይቅርበኝ ማለት እየቻልኩ ትጂ የመጣው መንገድ ተዘግቶ አክሲደንት ተፈጥሮ መንፈስ ቅዱስ ከኋላ አይቁ አቤቱ አቤቱ ከዚህ ወንድም ጋር ለቀጥል አርገትን በዚ ሸቶም አሁን ሚስጢር ብነግረው ይይዛል መድረክ ላይ ቆሞ ዳያገደግዳሁን አብርርቆም ይገባል ከዛ ደግሞ የሆነ አገልግሎታችን ላይ ምክንያት ሰብስበን ያሰብስበን ሳንዘጋጅ ሳንጸል የእግዚአብሔርን ፊት እንደሚገባ ሳንፈልግ ቃሉን እንደሚገባ ሳናጠና የጥም ዞረን ዘለን መድረክ ላይ ቆመን ስናገለግል መንፈስ ቅዱስ አሁን ከማን ጋር የቆየውን ቆይታ ነው ለጉባኤ የሚያቀርቡ እንደፈለግኩ ስል ይህን አሁን ብያ የጊዜው ሀሳብ አይሽ ዛሬ ቢመክርልኝ አይሽ ዛሬ ቢያጽናናልኝ አይሽ ዛሬ ቢገስጽልኝ እኔ ዛሬ ምገስጽ ነበር የምፈልገው ግን በቃ ስላልነበረ ከኔ ጋር አልነገርኩትም አሁን እ ይህን ሀሳብ አላልኩትም ይላል መንፈስ ቅዱስ አልነገርኩትም እ እኔ ሀሳብ አለ በደል ይህ ክርስቶስን ካለማየት በዛ ወደ ሁለተኛው ጥያቄ እየገባው ነው ጥያቄ እየገባው ነው እና አንድ አማኝ ምን ላድርግ ብሎ ከጠየቀ ይህንን መጽሐፍ ሲያነብ አንደኛ እግዚአብሔር የእድል አምላክ እንደሆነ አሁን የሎዶቅያን ቤተክርስቲያን ልተፋሽ ነው አለ ባትመለስስ ቅጣት ሽው መጽሐፉ ላይ ያለ ቅጣቱ ከተመለሽስ እንዲ አይነት ሪዋርድ አለሽ እንሆ በደጅ ቆሚ አንኳኳለሁ ማንም በሩን ድምፅ የሚሰማና በሩን ቢከፍትልኝ ወደ እርሱ ምን አድርጋለሁ እገባለሁ ከእርሱ ጋር ራት ባልከፍትስ መብቴ ነው ግን አንድ ቀን አለ ጀጅመንት አፒል አናደረግም እንደገና ቻንስ የለውም ስለዚህ እንደ አማኝ ክርስቶስን እንዳመነ አማኝ የዮሐንስ ራይን መጽሐፍ ስናጠና ፐርሰናሊ በክፉ የኃጢአት ልምምድ ውስጥ ስንፍና ውስጥ በደል ውስጥ አንዳንድ ጊዜ በልጅነት እንስታለን። ማለ መንፈሳዊ ልጅነት የእግዚአብሔርን ቃል ካለማወቅ በአነጋገር እማሁን ቦታ በመገኘት ከማሁን ሰው ጋር በመሆን ገንዘብን በአግባብ አለመጠቀም እና የዮሐንስን ራይ ስናንብ ለራሳችን እንደ መንቃ እንደ ራሳችን መታደሻ ክርስቶስን ወደ ማወቅ ወደ መቅረብ ጀጅመንት አንድ ቀን እንዳለ ያሳየናል ከሁሉ በላይ ግን የኢየሱስን መምጣት እንድናፍቅ ያደርገናል ሲዘጋው መጽሐፉን አሜን ጌታ ሆይ ምሽራው ምንትበል ቤተ ክርስቲያን ምንትበል ቶሎና ትበል አሁን ብዙ የሚያጓጓን የኢየሱስ መምጣት ሳይሆን እዚህ ምድር ላይ የሚያስፈልጉን ነገሮች ናቸው እንዲም ቶስ ትንሽ ቆየት የሚሰረችም ማለት ነው ማለት አንዳንድ ናፍቆሽ የሆነ ነገር ሽ ከዛ ሲመጣ ምንም የሆነብሽ ነገር ምን አይፎን እንትን ወጣ ሲባል ወይኔ እንዴት መቼ ነው የሚከፋፈለው ምናም ብለው አሜሪካ በጣም ትልቅ ሰልፍ በየአመቱ የምታየ ለአይፎን ነው ሰልፍ አፕል ስቶር ላይ ሎም ነው የምታየ ከዛ ከስድስት ወር በኋላ አፕል አራዳ ነው የአይፎን የሚቀጥለውን እንትን ማስታወቂያ ይጀመረል ይሰረጭሻል መኪና አዲስ ብራንድ ይወጣና ከምንም ተማምጥሻ ያለሽ እናድርገሽ የሚቀጥለውን ስታዩ ይሰረችሻል የማይሰረችን ኢየሱስ የማይጠገም ኢየሱስ ተነግሮ ማያልቅ ኢየሱስ ታምራቱ ኢየሱስ ዮሐንስ አይቶት አይቶት ሊገልጸው ከሚችለው በላይ የሆነበት ኢየሱስ ነው እኔም በእግዚአብሔር ቤትም በአገልግሎትም አጽምቶ የሚያቆመኝ የኢየሱስ ፍቅር ስለ ኢየሱስ ሁሌ ሰው እውነት ነው እውነት ነው እያነበብኩኝ መጽሐፍን እንዳልኩ ማስታወሻ እያስኩ ነው ማነበው ና ለባለቤት የሚየነገርኩት ነበረ የዮሐንስን ትህትና እንዴት እንዳሳየኝ እያልኩኝ ነበር ና ሰባ አመት ያክል ያገለገለ ሰው ነው ይህንን መጽሐፍ ሲጽፍ ብልሃል መጽሐፍ ላይ ያነብብኩትን ነው የምናገረው በቀጥታ ተመልካቾች ንዳ ይመስላቸው ጌታ ምንም ስላልነገርኩ ስለ እና ሰባ ዓመት ያህል ያገለገለ ከመጀመሪያዎቹ አስራ ሁለት ደቀ መዛሙርት መካከል የሆነ ሁሉም ሐዋርያት አልፈው ብቻውን የቀረ ብዙ ትምክህት ያለው ሰው ነው ልቁጠር ቢል ግን እኔ ወንድማችሁ ብሎ መጀመሩ በራሱ የራይን መጽሐፍ ስናነብብ ከሆነ ይህን ትህትና የምንማረው እያልኩኝ እየነገርኩት ነበረ እውነት እውነተኛ ትህትናን እንማርበታለን በዚህ እድሜው ከዚህ ሁሉ ኤክስፒሪየንስ ጋር ከነዛ ሁሉ መገለጦች ጋር ይህንን የዘመን ፍጻሜን ለማንም ያልተገለጠ ራእይ ተገልጦለት ተመልክቶ ይህን ለመጽሐፍ ቁጭ ሲል የሚመጣለት መጀመሪያ ወንድም መሆኑ እኔ ወንድማችሁ ከእናንተ ጋር ብሬ ክርስቶስ የመከራው ተካፋይ ሆንኩኝ መንግስቱን የምጠባበቅ ብሎ እሱ ላይ ኤንፋሲስ ሰጥተህ ተናግረህ ነበር በጣም ነክቶኝ እኔ ራሴ አቁሜ ከባለቤት ነ ነበረ የምንማርበት ነው በዚህ ዘመን ያለን አገልጋዮች ጥቂቷን ነገር ይዘን እንዴት እንደምናራግባት እንዴት የተለየን መስለን ለመታየት እንደምንሞክር እና ለህይወትም በጣም ጠቃሚ ነው ሰባቷ ክርስትያናት ላይ ነው እንግዲህ ትኩረት ያደረግከው እና ሌላውን ነገር ለምንታውከው ራይ መጽሐፍ ስለ ሰባቷ ብቻ አይደለም ሌላው ምዕራፍ የተደረሰ አለ ቲጂዬ በጣም ትወደጅየመጠየቅ ሳይሆን የማናዘዝ ስታይል ነው ያለ ይዘው የዮሐንስ አንቺ እንዳልሽው ደስ ብሎኛል በቃ ይሄ አንቺ አንቺ ድብ ከነካሽ በጣም ብዙ ሰዎች ድብ ይነካል ማለት ነው ለእኔ ዘመን ትውልድ በተለይ ፓስተር ካልተባልን ፕሮፌት ምናምን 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 ካልተባልን ይከፋናል በስማችን ከጠሩን እኮ ይደብረናል ሙዳችን እውነት ነው ሙዳችን ይጠፋል እንዲሁም አሁን በእድገት አደር ከሆነ ነገር ወደ የምንሆነው በድሮው ራሱ ከተጠራን ይደብረናል እንኳንበስም እና ዮሐንስ ትትና እጅግ በጣም የሚገርመው ያው ከጌታም የተማረው ስለሆነ ነው እንዳልሽው እዚህ ሰባቱ ላይ ያተኮርኩት መጽሐፉን ስጽፈው አጠቃላይ ወደ ዘጠና ምናምን ክሎስቱ 500 ገባ እና ፔጅ ደግሞ ላምባቢያንም በአንዴ ለማንበብ ረጅም እንዳይሆኑ ሙሉውን አልቋል አሁን ጌታ ቢፈቅድ እንደ ፕላኔ ቢሆን ይህንን አሜሪካን ሀገር ላይ ኖቨምበር ላስት ር የአሜሪካ ታንክስ ጊቪንግ በዓል ላይ ነበር ያስመረኩት እና ልዩ ነበረ አሁን ደግሞ የኢትዮጵያውን ሜ ላይ መጣ ነበር ያሰብኩት ባለቤት ደግሞ ጌታ በሶስተኛ ልጅ ባረከን እና መውለጃ አደረሰ ከወለደችን በኋላ ደግሞ ወዲያው ጥያት ላለመምጣት ትንሽ ወደዚህ ፑሽ አድርገነው ነው እና ጌታ ቢፈቅድ በሚቀጥለው አመት ሁለተኛው ትም ከምዕራፍ አራት ጀምሮ እስከ ሀያ ሁለት ያለው ይወጣል እሱ ቬሪ ኢንተረስቲንግ ነው የጌታን መጽት እንድናይ ያደርገናል እና ወደ ሁለት እንዲከፈልም የመከሩኝ ወንድሞች ናቸው ሊቀነስ ጥሩ ነው ስላሉ በዛ ምክንያት ወደ ሁለተኛ እንዲሻገር ተደርጎ በሁለት ተከፈለ ይህ መጀመሪያ ነው ሁለተኛው ጌታ ቢፈቅድ በሚቀጥለው ዓመት እንጠብቃለን ስለዚህ ዛሬ አብያተ ክርስቲያናቱ ላይ እንቆይ ማለት ነው ሰባቱ አብያተ ክርስቲያናትን ነው የዳሰስከው እንግዲህ እኔ የነሱ መጀመሪያ አካባቢ ነው ያቆምኩት ያላነበብኩት ላይ ብዙ ደፍራ ያልጠይቅ እንደው ሰባቱን አብያተ ክርስቲያናት ሳስባቸው ወደዚህ ወደ ቀረፃ ከመግባታችን በፊት ወደ ቱርክ ልትሄድ እንደሆነ እና ሰባቱ አብያተ ክርስቲያናት ያሉበት ከተማ ሄደህ ልትጎበኝ እንደሆነ እየነገርከኝ እያስጎመጀኸኝ እያነሳሳይ ነበረ በጣም ደስ የሚል ነገር ነው ትልቅ ነገር ነው እኔም የምጓጓበት ነገር ነው እንደው መጽሐፍ ቅዱስን ደግሞ የተጻፈበትንና የተጻፈለትን ነገር በአካል ሄዶ ማየቱ ደስ ይላል ሌላ መንፈሳዊ ትርጓሚ ባይኖረውም መረዳታችንን የበለጠ ያሰፋልና በጣም ደስ ይላል ከነዚህ ሰባቱ ክርስቲያናት መካከል ቅድም እንዳነሳሁ ሁለቱ ብቻ ናቸው ነቀፋ የሌለባቸው አምስቱ ማስጠንቀቂያን የተሰጣቸው እና እስኪ ስለ እነዚህ ስለ ሁለቱ ክርስቲያናት ምን የምትለው ነገር አለ ነቀፋ ስለሌለባቸው አብያተክርስቲያናት ያስቀምኛል ያስቀኑኛል እንደው አሁንም ራሱ ሲሄድ እንግዲህ ጌታ ይፈቅድ ውድማታ ነው ወደ ቱርክ መሄደው እና ሂጂ ሳያቸው ራሱ እኔእንጂ አሳስበ አሁን ማሪቅሱን ላይ መስደኛል ኢሞሽናል መሆን ይመስለኛል አትሊስት ደግሞ ይቀረችው ኤፌሶን ናት ኤፌሶን ራሷ ተወቅሳለች ግን የተነኝ ሁለቱ ቸርቾች ሰምረኒስ ና በቃ የሚያስቀና ነገር አላቸው ማለት ጌታ እኔን ሲያይ ምን ይሆን የሚያየው እንደሱ ተሰምቶ ሻቃል አንዳንዴ ሰዎች ቲቺ ዛሬ ደግሞ ነግርሻ በቅድም አንቺ አሁን ስታገለጊ የነበረውን ባለቤት የራሱ ለፋሲካ እሱን ያገለገለችው እንደዛ አገልግለሽ በቃ በጣም ነው የሚያደክመው ኤነርጂ ሽ ራሱ የሚያስገርም ነው ስታገር ጌ ትባረክ ያለሽ በጣም ጌታ እንደዛ ሀገር ግሬሽ መቼም በጣም ብዙ ሰውን የባረከሽ እኔ ዛሬ እድል አግኝቻለሁ ያው ከዩቲብ ተመልካቾች አንዱ የተባረከ ሰው ነኝ እና ከዛ ጌታ ግን ምን ይሄድ በደሽ ጠቄሽ ታቅ እንደዚህ አገልግለሽ ጨርሰሽ ሰዎች ተባረክ ዛሬ ነበርሽ ጊዜ ምናምን እኔንም እንደዛ ያጋጥመኛል እና ሁሌ ጠይቃለሁ ጌታ ሆይ ግን አንተ ከብረ ይሆን የሰዎችን ስሜት የሆነ ያገኘት እና የነቃት ወይስ መንፈስ ቅዱስ አንተ እነዚህ ሰባቱን ሲመለከት ጌታ እንግዲህ የሰምረኔስ ቤተክርስቲያን እጅግ በጣም ብዙ ዋጋን የከፈለችው በጣም ብዙ እስከ ሞት ድረስ የታመንከሆን ተብሎ የሚከፍሉት ዋጋ ማለት ግሪክ የልሽ ጎብኝተሽ ዋላደር ጳውሎስ የቆሙበትና ጣቱ ያቴና መቅደሱ ፍለፊት ቆሞ መናገር እንዲሁ ራሱ አንድ ዘማሪ ክሊፕ እየሰራ ስሙን አልናገርም ክሊፕ እየሰራ የሆነ ፓርክ ውስጥ ድንገት እየሰሩ መዝሙር እየሰሩ ቀረፃ ላይ ናቸው እና መኪኖች እየቆሙ መዝሙሩን እየሰሙ ጌታ ባርካችሁ በርቱ ምናም ብለ ያልፋሉ እና በቃ ብዙ ማቴንሽን አይሰጡም ወደ ቀረፃ ሆኖ እና የሆነ መኪና ደግሞ ድንገት ቆመ እና እንዲህ ብሎ ያቸዋል እና አይቷቸው እገሌ በርታ ሲል ድምፁን ማቀው መሰለኛ ዙርስን ጠቅላይ ሚኒስተሩ ናቸው አለ በዛ እያለፉ ዞር ስል አጃቢዎች አለ ጠፋ ብዬ ራሴ መዝሙር የራሴ መዝሙር ጠፋ ብያ ከዛ ረ ተረጋጋ ሄዱ አለሳቸው አልጨበጡኛ አለ አልመጡ አለ ድገምልኝ አላሩኛ አለ ምንም የሚያሉት ነገር የለም አለ ማለት እንግዲህ በቁጣ እኮ አደለም ማለት ገስጸውት ቢሆን ኢማን አንተ ይሄ የተሰራው ለመዝሙር መቅረጫ ነው ሰብስብ ወጣ ከዚህ አንሱት በለውጥስ ቢሆን ኖረው ፌንት ብሊያደረግ ይች ነበር ማለት ነው እና በቃ ሌላም ጊዜ ገጥሞኛል የሆነ መንገድ ላይ ፎቶ የተነሱ ሰዎችን እንደዚህ ያላቸው ሰው ጠብሎ ሲጠየቅ ሙሽሮቹን ዶክተር አብ ሚዲያ ላይ ስለነበረ ነው ፌስቡክ ላይ አይት ይሆናል ን ሙሽራውን እንዴት ተሰማ የዛን ቀን ጠቅላይ ሚኒስተሩ አስቁመው ፎቶ ከተነሱ በኋላ ምን ተሰማህ ምን አልካቸው ሲባል ሲመጡ እና እሳቸው መሆናቸውን ሳክት እዚ ከዛ እቺ ቤተክርስቲያን የሰይጣን ዙፋን ነው የሚለው እግዲህ ይህን ሁሉ እንግዲህ ምሳሌ አስረዝም ይሆናል ግን የሰይጣንን ዙፋን አይተሹ ከዛ ስለ ኢየሱስ መናገር አንድ እባብ እኮ ሲመጣ አገር ይረበሻል እኮ አንድ የሆነ የሚያስቆጣ መብረቅ ሲመጣ እኮ በቃ ሰው የሚገባበት ያጣል የሆነ መሬት መንቀጥቀጥ ሲመጣ ሰው ምንሆነውን እናጣለን የሰይጣን ደግሞ እንግዲህ አገላለጥ እጅግ በጣም ያስፈራ ነው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሲናገር ጌታ ሌባው ምን ሊያደርግ ነው የሚመጣው ነው የሚለው ሊሰርቅ ሊገድል ከዛ ሊያጠፋ ዙፋኑ አለ በዛ ላይ እንግዲህ ዋናው ማለት ነው እዛ ጋር እንደምትኖር አቃለው ግን እሱ እያለ እንኳን ጸንተ ቆማል አሁን ታዲያኛ ምንድን ነው የምናልፈው ፈተና ማለት በዚህ ምድር ይሄ ክርስቲያን አብያተ ክርስቲያናት አገልጋዎች አማኞች የምናልፍበት ነገር ምንድን ነው እነዚህ ቤተክርስቲያን ያለ ነቀፋ የተገኙት ፈተና ስለሌለባቸው አይደለም የቅድስና ፈተና የኃጢአት ፈተና የገንዘብ ፈተና የስልጣን ፈተና የዘረኝነት ፈተና ስለሌለባቸው አይደለም ሁሉም ፈተና አለ ቤተክርስቲያን እኮ በዘር ውስጥ ተፈትና የለ የሆነ ቋንቋ ዘመን በመጣ ቁጥር ቋንቋ ተከታዮች ስሜት የሚቀይር ነው ገንዘብ ሲመጣ ስልጣን ሲመጣ ትንሽ ገዋን ስንቀይር ትምህርት አንበበን የሆነ ዲግሪ ሲንጨምር ስሜት ይቀይራል ይህም ፈተና ነው ለትውልድ ጌታ እነዚህ ሰዎች ግን ሁሉንም ሁሉንም ንቀውታል ባለጠጋ በሆነ ከተማ ውስጥ ሆነው እነሱ ግን ዳ ነበሩ ድህነትን አቃለው ተብሎ የተጻፈላቸው ድህነትን ነው ከተማው ላይ ያለው ቢዝነስ ከጣዖት ጋር የተገናኘ ጣዖት ውስጥ ትንሽ ንክኪ ቢያደረጉ ከዛ ድህነት ይወጣሉ ግን ኖ ስለ ክርስቶስ ሙሴ እንዳለው መከራን ለመቀበል ድህነት ምርጫችን ነው ስለዚህ ነው አፕሪት ያደረጋቸው እነዚህ ሁለቱ ቸርቾች በቀባድ ሁኔታ ውስጥ ሆነው ግን ምርጫቸው ኢየሱስ ሆነ ይህንን ፈቃድ ያደረጉ ስለሆኑ እኔ ቀናባቸዋለሁ ጌታ ሆይ በአገልግሎቴ ያንተ ፈቃድ አለ ወይ በምንቀሳቀሰው በኑሮዬ ውስጥ የጌታ ፈቃድ አለ ወይ እና ቢሆንልም የጌታን ፈቃድ ስሜቱን የሚያስደስተውን ነገር እያወቅን ብናደርግ አሁን ለባለቤትሽ ጊፍት ብትገዢ አንቺም የሚያስደስትሽን ሳይሆን በፍፁም አንቺ አለ አንቺ የምትወጁ ሱት አለ ለብሶ ብታየው ደስ የሚልሽ ግን እንደማያስደስተው ካወቅሽ አታደረገው አይሽ ቢሆንትልኝብስ ምናምን ትለሽ አማኝ መኖር ያለበት ጌታ የሚወደውን ሌላው በጣም ልቤን የነካኝ ነገር የነካኝ ንበለው በጣም የሳበኝ ነገር እነዚህን ሰባቱን አብያተ ክርስቲያናት ከተለያየ አንግል ማየት ይቻላል ብላ ያስቀምጥቅበት ነገር ያው ብዙዎቹም ቴዎሎጂያን የሚያነሷቸው ሀሳቦች አሉ ለሰባቷ ቤተክርስቲያናት ነው የተጻፈው ይሄ መልእክት ብለን ስናስብ በዛን ዘመን ለነበሩ ፊዚካሊ ላሉ ሰባታ ቤተክርስቲያናት ነው የተጻፈው ኦፍኮርስ ከዛ ባለፈ ግን የቤተክርስቲያንን በዘመናት መካከል የተገለጠ ጠባይ የሚያሳይ ነው የሚል ነገር አስቀምጠሃል ከመጀመሪያ ቱ ቤተክርስቲያን የጴንቴቆስጥ ዕለት ከተወለደችው ቤተክርስቲያን አንስቶ እስከ ዘመናዊቷ እስከ ዛሬ ድረስ እስካለችው ቤተክርስቲያን ድረስ በየዘመናቱ የተገለጡ የቤተክርስቲያን ጠባያት ናቸው ሊታረሙ የሚገባቸው ትንቢታዊ መልክት ነው የሚል ነገር አለ ከዛ ባለፈ ግን እኔ ደግሞ ዛሬ የሚመለከቱን ግለሰቦች ናቸው እና እንደ ግለሰብ ሰው ሁሉ እንደዚህ ቢረዳው ብያሰብኩት ሶስተኛ ላይ ፕሬዘንት ያደረከው ነው እንደ ግለሰብ ደግሞ እያንዳንዳችን እነዚህ አብያተ ክርስቲያናት ላይ የሚታዩ ጠባያት እኔ ላይ አሉ ወይ ብለን ራሳችንን እንድንፈትሽ እና የሚያዘን ምናልባት አንድ ሶስት ነገር ነው ብለህ ነበረ ያለህን ነገር ጠብቀህ ያዝ አፅንተህ ያዝ ልብስህን ጠብ እንደለበስክ ለመገኘት የሚላለው ሌላው ደግሞ ስተህ ከሆነ ተመለስ የሚል መልክት ይሄ ምንም ለተቋማት ሳይሆን ለግለሰቦች ቢሰጥ ምንም የሚያስከፋ መልክት ሆኖ አላየሁትም እና እነዚህ ነገሮች በጭ ትንሽ ብትገልጽልን ደስ ይለኛል አሁንም ለነዚህ ሰባት ቤተክርስቲያን የተላኩትን መልክቶች እንዴት አድርገን ከግል ህይወታችን ጋር ልናያይዛቸው እንደሚገባ ብታስረዳን ደስ ይለኛል ንኪ አንቺ መጽሐፉን አልመስለኛል ቃል እያካፈል ሺ መስሮ በመንፈስ ነበር የሆነት ያንተ ነው ብያለው በጣም ደስ ይላል እውነትሽን ነው እንግዲህ ያው እንዳልሽው ዮሐንስ በፍጥሞ ደሴት በታሰረበት ጊዜ ሊትራሊ እነዚህ ሰባቱ ቸርቾች ግዚስት ያደረጉ ነበር ቸርች ናቸው ማለት እንደኛ አሁን ዶንጌል ባፕቲስት ቸርች እንደምንላቸው ቸርቾች ነበሩ ኤፌሶን ቤተክርስቲያን ላይ አሁን ጳውሎስ ሶስት ዓመት ነው ያስተማራቸው አቂላና ጵርስቅላ ቁጭ ብለው አጵሎስን ሁላ ሲያስተምር ቆይ ቆይ እግዚአብሔር ሰው እንደሰዎች አደለም ይህንም ያስፈልግሃል ብለው አስተምረውት የታደሉ ናቸው በኋላም ጢሞቴዎስ ፓስተር ያደረገባት ሪል ቸርቾች ናቸው በቃ አለ ፐርሰናል ላይፋችን ጋር የሚገናኝ ብዙ ነገር አለ እና ጌታ ደግ አምላክ ነው ማለት አንተ አሁን ብዙ መሄድ የምትችል አይመስለኝም ግን እንደ አች ያለችህን ያዝ አጥብቅ ያዝ እንዳይጠፋብ በዚሁ በቅንነት በዚሁ በጸሎትህ በዚሁ መዝሙርህ ጸንጠህ ጌታን ጠብቅ አንተ ደግሞ ጠፋ ተመለስ ገንዘብ እያርቃሁን እያሳየህ ቢዝነስ ሰፋ ብለ ተጸልውል ጾመ በጀመርከው ቢዝነስ አሁን አገልግሎት አቁንክ ቤተክርስቲያን ጠፋ ከቤተሰብህ ጋር ከሚስት የለህም ከልጆች የለህም ከወዳጆች ጠፍታል ተመለስ ወደ ጸሎት ወደ መሰዊያ መሰዊያን አድስ አንተም ትምህርት እንደ የጌታ በር የትምህርት ድል እንዲከፍትልኝ ብለ ነገር አለሙን ተውከ መንፈሳ አለሙን ስትነሳ መጽሐፍ እያነበብክትተኛልና ስትነቃ ታነባና ደግሞ ቀጣው እንዲያሳምርል ማንቂያ ሳታቀ ደግሞ ከፋ ያለ አመፃ ውስጥ አሁን ዘረኝነት እኮ ሲመጣ ቋንቋ ነው ተብሎ ነው ይመጣ አሁን ግን ፕራውድ የሚያደርጉ አሉ የሆነ ቋንቋ በመናገራቸው እና ይህ ቀስ ብሎ የሚገባ ኃጢአት በኋላ ግን ከዋናው ከክርስቶስ የዘር ግንድ ውስጥ የሚነጥ እነዚህ ዮሐንስ ራይ ላይ ልብሳቸውን በበጉደም አጥበው ከምን አነጹት ነው የሚለው ከዘር ከነገድ ከቋንቋ አሁን ተመልሳ ቤተክርስቲያን አማኝ እኔ ትና መናም ብሎ ከረባቱን ቢጎትት ያምርበታል አያምርም ቋንቋውን ከቻል ነው ለወንጌል ይጠቅመናል ገንዘብም እውቀትም ስልጣንም ለዚህ መዋል አለበት እና እግዚአብሔር ቢረዳን እኔ ይህንን ወደ ፐርሰናል አፕሊኬሽን አንቺ ሰባኪ ስሮች መቼም ስሰብኪ ታሪኩን ታንብልናለሽ ከመጽሐፍ ቅዱስ ከዛ የገባሽን ሪፍሌክሽን ደግሞ ለጉባኤው ታሳያለሽ ከዛ በኋላ ኢየሱስን ነው አደል በዛ ውስጥ አጎልተሽ ስትጨርሽ ወደ አፕሊኬሽን ነው ሰው ዛሬ ለእኔ ነው ብሎሽ እንዲወጣ ነው የምትፈልገው አቤት ጂ ዛሬ የሰበከች ተብሎ ምን ሰበከች ሲባል የሚል ከሆነ አልነካውም ማለት ነው ጌታ ተናገረኝ ይህን ጉዴን ይህንን ሀዘኔን አየልኝ ይህን ስብራቴን ጠገነልኝ የሚል ሰው መኖር አለበት እና ይሄ መጽሐፍ አፕሊኬሽኑን ነው የያዘ ነው ሰዎች ካነበቡ በኋላ ምንድን ነበር የዛች ቤተክርስቲያን ነቀፌታ ብሎ ወይ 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 የኤፌሶን ይህን ሁሉ ጉዲዛ ነው የተጻፈላት ብሎ እንዲያቆም ሳይሆን የኤፌሶን ቤተክርስቲያን እንደዛ ነበረች ሎዶቅያ ልተፋሽ ነው ነው የተባለችው ሊትራሊ ከነ ከተማዋ ነው ዲስትሮ ነችው ቸርቹ ብቻ ሳይሆን ከተማውላ እና እኛም ጋር ዛሬ እግዚአብሔር ሊያስቆመን የፈለገው ነገር ካለ እንዲያስቆመን እንድናጠብቅና እንድንይዝ የምንፈልገው ነገር ካለ እንድንይዝ ችላ አሁን የቀደመውን ፍቅረን ትትሃል አሁን ከጌታ ጋር ፍቅር ማለት በኢሞሽን የሚሄድ አይደለም በእግዚአብሔር ቃል በዲቮሽን በአገልግሎት ከቅዱሳን ጋር ያለን ህብረት ትህትና ቅድም የጠቀሹ የዮሐንስ አማኝ ምናምን ሲኩራራ አያምርበት ክርስቶስ ሰው ሆኖ የኖረው እሱ እንድንኖር የሚያሳየን ወደዛ እንድንመለስ ነው ከነዚህ ቤተክርስቲያን የምንማርና ቆንጆን አንባቢነች ቆንጆን የተማርው ለእኔ ጸጋ ይብዛል ሁሉም እንዲያነቡትም ምክሬ ነው የእውነት እንደ ማጥኛ መጽሐፍም ይጠቅማል የራይ መጽሐፍ ርቆባችሁ የምትኖሩ ካላችሁ ከብዶባችሁ የማይቻል ነገር መስሏችሁ የምትኖሩ ካላችሁ አትሊስት ሁለቱን ምዕራፍ በደንብ አድርጎ ያስረዳችኋል እና እኔ በደረስኩበት ትህትና ናይቼ ተደንቅ ያለሁኝ ጌታ ናይቼ በጣም ፍቅሬ ጨምሯል ናፍቆቴ ይጨምረዋል ይጠቅማል በጣም ቢያነቡት በጣም ሀልፕፉል ነው ብዬ መክራለሁኝ ሰባቱን አብያተ ክርስቲያናት እንደው ለቀቅ እናደርጋቸው ደግሞ እንደው በአጠቃላይ ሰባት ቁጥር ምንድን ነው እንደዚህ ራእይ መጽሐፍ ላይ ግን አንዱም መጀመሪያ ላይ እንዳልከው ሰውን የሚያስጨንቀው እሱ መሰለኝ ሰባት ቀንድ ሰባት አውሬ ሰባት ቤቶች ሰባት መቅረጽ ሰባትን የራይ መጽሐፍ በጣም ይወዳታል ና ምንድን ነው እስኪ የተለየ ትርጓሚ የሰባት ሰባት ቁጥር ለተመልካቾች ሰባት ቁጥር በዮሐንስ ራእይ ውስጥ አርባ ዘጠኝ ጊዜ ተጽፏል ሰባት ቁጥር ተጠቅሷል ሰባቱ መላእክ ሰባቱ መናፍስት ሰባቱ ጽዋ ሰባቱ ሰባቱ እየተባለ ሰባት ጊዜ እና አባ ለሰባት ስታካፊ ደግሞ ራሱ ሰባት እና ሰባት ፍጹምነትን ሙላትን የእግዚአብሔርን የመጨረሻ ነገር ያሳያል እግዚአብሔር በሰባተኛው ቀን አረፈ ይላል ከሰባት ጋር የተያዙ በጣም ብዙ ናቸው በወልድ ቴስታመንት የተጻፉትን ብታይ ሰባት የእግዚአብሔርን ሙላት ያሳያል እና እያሪኮንን ብትመለከች ሰባት ቀን ዞሩ በሰባተኛው ቀን ሰባት ጊዜ ሰባት ካህናት ከዛ ደግሞ ሰባት ጊዜ መለከት ነፉ ይላል ሰባት የእግዚብሔር ፍጹምነት ያሳያል እኔ እዚህ ዮሐንስ ራይን ሳጠና እግዚአብሔር የሙሉነት አምላክ ነው ጀምሮ የሚጨርስ አይገርሙ የሆነ ሰዓት ላይ አንዳንድ ጠንቋይ ምን ያደረጋ በቃ ትፈወሳለ አንተ በሀብታም ትሆናል ግን ይድና የሆነ ዥንጉርጉር ሆኖ ግን ጆሮው ስር ነጭ ሆነ በጊዜ ነ ይላል እድሜ ልኩን ማያገኘውን ያዘዋል ማለት ጌታ አያዝብና ይድና ይጀምራል ይጨርሳል በአዲስ ኪዳንም ያለን ቃል በአንተ የጀመረውን መልካሙን ስራ እስከ ክርስቶስ ፍፃሜ ድረስ እንዲጨርሰ ይህንም ብያለው እግዚአብሔር አምላካችን የፍጹምነት አምላክ ነው ማለት እ ጌታን አገልግለሽ አገልግለሽ ወይ አለቀ በጀት ለጡረታ የሚሆን ገንዘብ የለንም ተብለሽ አይደለም ከቸርች የምትወኝ ቸርቿ ጡረታ ላይኖራት ይችላል ኦፍኮርስ ብዙ ቸርች የላ ስናረጭ አገልግሎታችንም ይቀንሳል መረሳታችንም ይጨምራል ጌታ እንደሱ አይደለም የሙሉነት አምላክ ነው ጅማሬሽን በጉብዝና ሹራት ያገለገል ሽምግልናሽን በዘይት የሚያለመልም እርሱ ደግሞ በሞት ጀመረ በውርደት ጀመረ ግን በክብር ጨረሰ ጌታ በመስቀል ላይ የተናገረው ሰባት ቃል እና ጌታ የሙላቱን ልክ በህይወታችን በቤተክርስቲያናችን በአገልግሎታችን በፋሚሊያችን ህይወት ውስጥ የጀመረውን የሚጨርስ አምላክ መሆኑን ለማሳየት ሰባት ጊዜ ሰባት አባዘጠኝ ተጠቅሷል እውነት ነው እንግዲህ ያውቃለሁ የሚለውን መጽሐፍ አድርሰህናል በዚህኛው ዓመት የሚቀጥለው ዓመት ደግሞ ርዕሱን ባናውቀውም ከምዕራፍ አራት ጀምሮ እስከ 22 ድረስ ያለውን የራእይን መጽሐፍ የሚዳስሰውን ስለ ክርስቶስ መጽት በደንብ የሚያብራራውን ክፍል እንጠብቃለን እንደ ጌታ ፈቃድ ይደርሰናል ብለን እናምናለን እና እንደ በዚህ መጽሐፍ ላይ ይህንን መጽሐፍ በማዘጋጀት ውስጥ ራይ መጽሐፍን ስታጠና በነበረ ሂደት የማትረሳው እና በጣም ልብህን የሳበው የአንተን ትኩረት የሚስበው ነገር ካለ እሱን ብትነግረንና ወደ መጨረሻው ብንሄድ ደስ ይሄ ሳጠናው ውስጥ ቅድም መግቢያ ላይ ነግሬሽ ነበር ዮሐንስ ራይ ምዕራፍ አንድ ላይ የሚናገረኝን ድምፅ ለማየት ዘወር ባልኩ ጊዜ የሚለው ቃል ኢየሱስ ድንቅ አምላክ ነው አሜን በቃ ኢየሱስን ላየው እንድናፍቅ ያደረገኝ ማታኑ ቁጭም እየሳጠን አይነበረው ልዩ ግን የሆነ መንፈስ አግኝቶ አሁንም ራሱ ስነግርሽ ያ መንፈስ አለ ውስጤ የማልችል ደግሞ ምቹ ሁኔታ ውስጥ አልነበርኩም ግን ኢየሱስም ወደ ዘላለም ይባረክ ሊነግርሽ የማልችለው ስሜት ኢየሱስን እንድወደው ያ ማለት ስለ ኢየሱስ ሁ ያል የምንሰብከው ፋሲካ ሲመጣ የጌታ ራት ስንሰጥ የተወጋውን እንናገራለን ምናምን እንላለን ለካ እሱ ብቻ አደለም ኢየሱስ ኢየሱስ በክብር ነው ያለው ኢየሱስ በአብቀኝ ነው ያለው ኢየሱስ ድንገልጸው የምንችለው አይደለም ማለት በቃ ለሙሴ ጌታ ሲናገር ማንም ድምፅን ሰምቶ ሊቋቋአቶ እንዲቋቋም አይችልም ማለት በቃ ክብሬን በአጠገብ አሳልፋል ክብሩን እንኳን ሲገል ተራሮቹ ጨሱ ነው የሚለው ማለት ሙሴ እንኳን ያንን ክብሩን አይቶ ሲመለስ ፊቱ ያበራ ነበር ሊያውት አልቻሉም የተወሰነ ጊዜ መዞር ማለት ነበረበት ኢየሱስ ደግሞ ከዛ የበለጠ ነው ፊጥሞ ደሴት ላይ ዮሐንስ ያንን ሲናገር የነበረበት መቀራ እስራት ነበር ረሃብ ነበር ስድብ ነበር ሎን ሊነሳ አጥቅቶታል በክሩ ነው የሚያገለግሉ የነበረው ማለት ሐዋርያት 1ሁለት ናቸው እንደኛ ዘመን አገልጋዮች ሲመጫቸው ቡና የሚጠጡ ምናምን አይደሉም አብረው ይጠዩ ነበር ይጠጡ ነበር በማላቸው ዳህል ነበር የሚ ሲናገር እንዲያውም እነሱ ገንዘብን የናቁ ነበር ሰው ሁሉ እያመጣ ያለው ንግራቸው ስር ያስቀምጥ ነበር አይደል የሚለው ያንን ንቀው ነው እነ ስጢፋኖትን ይህን የሚያስተዳድሩ ገንዘብ የሚቆጥር ምናምን ብለው እነ ስጢፋኖስን ስጢፎ አምልጦ በድንጋይ የሞተው እና ያንን ሁሉ አልፎ ወንድሞቹ የሚገር መንገድ እኮነ ያለፉት አንዳንዱ በመጋዝ ተሰንጥቆ ዮሐንስ ይሰማል እንትናኩ እንደዚህ ሞተ በቃ እንት ገደሉት እንዲ ሞተ እንደዚህ ልቡ ያዝናል ማለት በመግደል የሚደሰት መንግስት በመግደል እንዲሰገድለት የሚፈልግ መንግስት መካከል ብዙ ሀዘን እየሰማ በእስራት ውስጥ ሆኖ ዮሐንስ የታሰረበትን አሁን ነው በደንብ ገና እንግዲህ ፍጥሞ ደ ስለመሄድ ግሪክ በደንብ አይዋሉ ኔክስት ዊክ እና ሲናገሩ እግሩ እጁ ተዘርግቶ እንዲ እግሩ እንዲ ተዘርግቶ እዛ ጋ ታስሮ እዚ ጋ ታስሮ እዚ ታስሮ ቁስሩ ላይ ውሃ ጠቢርበት ነበር ከአኑ ኢማጂን ረሃብ አለ ሎንሊነስ እኮ ከባድ ነው በእኛ ዘመናውን ዲፕሬሽን ስትረስ በጣም ብዙ ሰው አደ ካውንስሊንግ እየተማርኩኝ ነው እና እንዴት አድርገን እንዲ አይነት የተጠቁ ሰዎች እንደምናገለግል ስማር ገረማለሁ እና ዮሐንስ በዚህ ሁሉ መከራ ውስጥ በዚህ ሁሉ ህመም ውስጥ ስቃይ ውስጥ ሆኖ ድንገት የሚናገረውን ድምፅ ለማየት ሲሰማ ወቀሳ አልመጣበትም ማለት እኔ ለአገልግሎ ለአንተ ብዬ የከፈልኩት ዋጋ ምናምን አላለም ብዙ ዋጋ እኮ እንከፍላለን ብዙ በህይወታችን ረሃብ መከራ አልፎ ይሆናል ምንናገረው እሱ ነው ሁሌ የታስር ነውን የተደበደብ ነውን ነው ምንናገረው ዮሐንስ ኢየሱስን ሲያየው ፋት አልነበረውም ለማሰብ መጨረሻ ምንድነው የሚለው ጡረታ ምንድነው የሚለው ከዚህ በኋላ የቀረ ዘመ ምንድነው የሚለው ሀሳብ አልነበረውም ሲያየው ኢየሱስን እንደ እና እኔ ዮሐንስ ራይን ሳስብ ሁሌ መጽሐፍም ሳስበ ማስበው ጌታ ሆይ ባክን ክብርን አሳየኝ እኔ የምቆጥረው ነገር ሰው ገሌ በደለኝ ይቅር ለማለት መከራ ለአገልግሎት ለመቀጠል ለማቆም መከራ ጓዳችን ላይሆነ ነገር ሲጎድን መከራ ስናገኝ መከራ አ ኢየሱስን ስላላየ ነው ነው ቅ መቀደስ ያውቃትን ኢየሱስን ስላላየ ነው ውሸት ያስቸገረን ገንዘብ ያስቸገረን ስም ያስቸገረን ይቅር መባባል ያስቸገረን የሰውን ቤት የሰውን ትዳር የሰውን ልጅ የሰውን ህወት የቤተክርስቲያን አገልግሎት ምንም ያልመሰለን ኢየሱስ የከፈለው ዋጋ ኢየሱስ ያለበት ክብር ለእኛ ያለው ሀሳብ ኢየሱስ ራሱ ማን እንደሆነ ስላልገባ ነው እና ነካኝ ኢየሱስ ነው ዮሐንስ ራይን በቃሳስ የኢየሱስ ኢየሱስ ተነግሮ ማያልቅ ተሰብኮ ማያልቅ እሱ ቦታ ላይ ጻፍከውን ሳነብንም ቆም ምን ያልኩት መጽሐፉን ዘግቼ ቆም ያልኩት እውነት ኢየሱስን የሚናገረኝን ድምፅ ለማየት ዞር ባልኩ ጊዜ የሚለውን ቃል ያብራራህበት ቦታ ላይ እንደሞተ ሰው ሆንኩኝ እውነት ኢየሱስን ብናየው ኖሮ እንደዚህ ባለሆነ ነበረ የሚል ሀሳባት አንስተ ነበር እና እሱ ነገር በጣም ልብ ነክተውኝ ፖዝ አድርጌ እውነት በጣም አሰላስዬ ራሴን ለማየት ሞክሬ ነው ዘመኔን ያለሁበትን ዘመን ለማየት ሞክሬ ነው ያለፍኩት እሱም ቦታና ማስታወሻ በጣም ልብ የሚነካ ነገር ነው እንደተናገርከው መቼም መጽሐፊውን እያብራራን ያለነው ቃሊሁን ቃሌውን ያለነው። ያለ እስከማይታወቅ ድረስ በእግዚአብሔር መገኘት ውስጥ ሆነን የሚገርም ጊዜ አሳልፈናል። ተመልካቾችን ብዙ እንደተጠቀሙ አምናለሁኝ ከዚህ የተወደደች ዘማሪ ባለቤትህን ልጆችህን ሰላም የምትልበት እንዲሁም ደግሞ ያገዙን ሰዎች የምታመሰግንበት የመጨረሻ መልክት ካለ የምታስተላልፍበት እድል ስጥ ጌታ ኢየሱስ ሲባርክሽ ውድ ባለቤት የሚርጌ በጣም ጀግና ናት ቀጥ አርጋ ቤተ ክርስቲያን ከጎን የቆማ በዝማሪዋ እንግዳ ሲመጣ በመቀበል በማስተናገድ በብዙ ጸጋ እንደገና ደግሞ ልጆች የጌታ ስጦታ ቢሆኑ በመውለድ አሜሪካ አንድ ልጅ ወልደ ሁለት ልጅ ወልደ እኔ ሰባት ነው ማስበው ሶስት ደርሳለኛለች በዚሁ ቀጥ ይበርች ልጆቼ በጣም አመሰግናቸዋለሁ ጌታ ኢየሱስ ይዋርካቸው አትረብሹኝ እየጻፍኩ ነው እያነበብኩ ነው ስለሚታገዙኝ ከዛ በተረፈ ደግሞ ለመጽሐፍ በጣም ያበረታታኝ ወንድም የተሻለ ሞጆ ላይ ያገኘሁት ከዛ ደግሞ የመጽሐፍን አካሄድ እንደገና ሌያውቱን ኤዲቲንጉን ከቨር ዲዛይኑን እንዲሰራልኝ ያገዘኝ ፓስተር አመዱን እንደገና መጽሐፉን ደግሞ ኤዲት በማድረግ ክፍተቶችን በመሙላት በብዙ ያገዘኝ ሌያውቱን ከበሩን ያገዘኝን ወንድማችን ግርማቸውን በጣም ላመሰግናቸው ፈልጋለሁ አስተያየታቸውን እዚህ ላይ የሰጡ ውድ ሰዎች ከፓስተር መካሻው ጀምሮ በሙሉ ብዙ ናቸው ስማቸውን ብጠራ በተለይ ሁለቱን ግን ብጠራ ደስ ይለኛል ወንድሜ ዶክተር ተዋበ የአማርኛ ታይፕ ማድረግ አይችልም እና እየጻፈ አስተያየት ስጠይቀው በእጁ ወረቀት ላይ ይጽፍና ከዛ እስካን እያደረገ እያነበበ እስካን እያደረገ በብዙ የተቸገረው ሌላው ደግሞ ወንድሜ ሳሚ አብሮን ቸርች የሚያገለግል እሱ መጽሐፏ ታትማ እኔ ራሴ ሃይላይት እያደረግኩ የሞን ጫጨርኩ ደግሜ ደግሜ እስካነባት ቸኩ ያለው ብሎ ሳስመርቅም ተናግሮ ነበር ኢነርጂ ሰተውኛል በጣምእና እዚህ ደግሞ መጥቼ ይህንን መጽሐፍ አሳትሜ እንዳከፋፍል ያገዙኝ ወንድሜ ዘርሽ በዋናነት ከሱ ጋር ያገለገሉ በሙሉ ምረቃይ ላይ የተገኙ በፋይናንስ ያገዙኝ የተገኙ የጸለውልኝ አበረታቱኝ በሻርለት ደግሞ ቤተክርስቲያን በማገለግልባት ሻርለት የኢትዮጵያ ወንጌላዊት ቤተክርስቲያን እዛ ደግሞ አብሮኝ ያገለገሉ ወንድሞች እህቶች በብዙ የመከሩኝ የጸለውልኝ ያገዙኝ አብረ የቆሙ ለ53 ሳምንት ተከታታይ ሳምንት ሳስተምር ሳልሰለች የታገሱኝን ሁሉ እግዚአብሔር ይባርካቸው አባቴ ገበየው ገብረ እግዚአብሔር ይባላል እሱ ከልጅነት ጀምሮ እንድ ጽፍ ማስታወሻ በመስጠት በብዙ ያበረታታኝ ነበር እሱ ወንድሜ ሱቤ ወንድሜ ሮቤ የባለቤት አባት ካዝ የሮቢ ባለቤት ሶሊቲ በጣም ክሎስ ፋሚሊ ነን አብረ ነው የምናገለግለው ጌታ ኢየሱስ ይባርካቸው የቤተ ክርስቲያን መሪዎች ዲያቆናት ወርሽፕ መሪዎች በሙሉ በብዙ ያገዙኝ እግዚአብሔር ይባርካቸው ትጂ አንቺ ደግሞ ዋና ነሽ አንደኛ ሁሉ እንዳመሰገነ ው ወቃ ድል ዘጠሽን ጌታ ኢየሱስ ይባርክ እግዚአብሔር ትዳርሽን ዘመንሽን አገልግሎት ህይወትሽን ሁሉ ይባርክ በእውነት ደስ ብሎኛል አንበበሽ ደግሞ ስላወራሽ በጣም ደስ አለኝ የእውነት አልከሰርጉ እና ክሮዎችሽን ሁሉ በሙሉ ለማመሰግነው እግዚአብሔር ይባርካቸው ይችን ሰምተው ደግሞ የሚታነጹ የሚጸድዩልኝ ለሁለተኛው ጽሁፍ ደግሞ ገና ሳይጸልዩ ጌታ ይባርካቸው መጽሐፉን ደግሞ አግኝተው ማን በሚፈልጉ ሰዎች እንደሚኖሩ አምናለሁኝ እኔ ልከመ አደርጋለሁ በጣም ስለወደድኩት ይህንን መጽሐፍ የሚያገኙበትን አድራሻ ብትነግራቸው እሺ በውጭ በአውሮፓ በአሜሪካ ለሚኖሩና የአማዞን አክሰስ ላላቸው አማዞን ላይ አለ በጣም በቆንጆ ዋጋ ቀንስ ላይ ካለው ዋጋ ቀንሶ እዛ ላይ አለ እዚህ ደግሞ በኢትዮጵያ ለሚኖሩ ደግሞ በቤተ ራይ መጽሐፍ መካን ኢየሱስ መሰረተ ክርስቶስ መጽሐፍቶች መንፈሳዊ መጽሐፍ በሚሸጡበት ሁሉ ዲስትሪቢዩት እያደረጉልኝ ነው ወገኖች እና በመጽሐፍት ቤት ያገኙታል በጣም ደስ ይላል እኔም በጣም አመሰግናለሁኝ ስለ መጽሐፉ አመሰግናለሁ እንግዳይ ስለሆንክ አመሰግናለሁ ጌታ ዩስ እግዚአብሔር ያክብርልኝ አሜን ተመልካቾቻችን አውቃለሁ በሚል ርዕስ መጽሐፍ ያበረከተልንን ፓስተር እስራኤል ገበየውን እንግዳይ አድርጌ ያደረኩትን ቆይታ ወደ እናንተ አድርሽ ነበረ በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾ የተከታተላችሁት ፕሮግራሜ ይህንን ይመስል ነበረ ትግስት እጅጉ ነበርኩኝ ሳምንት በሌላ እንግዳ ጠብቃችኋለሁኝ መልካም ሳምንት